ሰላም ታዲያስ እንዴት ናችሁ? ዛሬ የመጀመሪያውን የፀጉር ስታይል ቪዲዮ ይዤላችሁ መጥቻለሁ። ዛሬ ማሳያችሁ እኔ የምጠቀምበትን ቀላል የሆነ የሹሩባ ከርል እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ።
የዛሬው ቪዲዮ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ይሄን ቪዲዮ ከወደዳችሁት ላይክ አድርጉ፣ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ እየጋበዝኩኝ በዚህ ሰናበታችኋለሁ። በሌላ ቪዲዮ እስከማገኛችሁ ሰላም ሁኑ። ቻው። Thank you.